በእስራኤል-ሐማስ ጦርነት ላይ ባለው አቋም ጋር በተያያዘ የውከት ዛቻዎች ምክንያት ከሁለት አስርት ዓመታት በኋላ ለመጀመሪያ ጊዜ የአሜሪካ እስላማዊ ግንኙነት ምክር ቤት ወይም ኬር ዓመታዊ ዝግጅቱን ወደማይታወቅበት ቦታ እንዲያዛውር ተገዷል። ከአሜሪካ እስላማዊ ግንኙነቶች ምክር ቤት ኤድዋርድ አህመድ ሚቸል እንዲህ ይላሉ። The hotel informed us they were receiving significant death threats. Threats to ሆቴሉ ጉልህ የሆነ የግድያ ዛቻዎች እንደሚደርስበት፣ በፓርኪንግ ጋራጅ ውስጥ ቦምብ እንደሚጠመድ፣ ህንጻው እንደሚወረር ማስፈራሪያዎች እየደረሱት መሆኑን አሳውቀናል። እነዚህ ማስፈራሪያዎች የሚመጡት ድርጅታችን ለፍልስጤም ሰብአዊ መብቶች በሚያደርገው ድጋፍ ከተቆጡ ጸረ ሙስሊምና ጸረ ፍልስጤማውያን አክራሪዎች ነው። በአሜሪካ አንዳንድ የአይሁድ ምክራቦችም በመካከለኛው ምስራቅ ካለው ጦርነት ጋር በተያያዙ የቦምብ ጥቃት ዛቻዎች ምክንያት በኢንተርኔትና በአካል አቀናጅተው የሚያደርጓቸውን አገልግሎቶች ማቋረጥ ነበረባቸው ሲል የአሜሪካው የአይሁድ ኮሚቴ አስታውቋል። ተሟጋች ድርጅቱ እንደ አውሮፓ አቆጣጠር ጥቅምት 21 ዲትሮይት በሚገኘው መኖሪያ ቤቷ በሰለት ተወቅታ ከተገኘችው በአይዛክ አግሪ ዳውንታውን ሲነጋግ የተባለው ድርጅት የቦርድ ፕሬዝደንት ሳማንታ ዎል ጋር ግንኙነት ነበረው። ፖሊስ የጥላቻ ወንጀል መሆኑን የሚያሳይ ማስረጃ አላገኘም። ይሁን እንጂ ግን ምርመራው እንደቀጠለና የአይሁድ ማህበረሰብ መሪዎች ተጨማሪ ጥንቃቄዎችን እያደረጉ ነው። ሜላኒ ሜሮን ፔል የድርጅቱ የመስክ ስራዎች ዋና አስተባባሪ ናቸው። We're seeing individuals really trying to take effort. ግለሰቦች የግል መረጃቸው እንዳይገኝ ጥረት ለማድረግ ሲሞክሩ በርግጥ ያየን ነው። እንደውነቱ በጣም ንቁና ተመልካች መሆን ያለብን ጊዜ ነው። ሙስሊም ተማሪዎች ትምርታቸውን የሚከታተሉባቸው አንዳንድ አካባቢዎች በፍርሃት የተሞሉ ሆነዋል ሲል ለትርፍ ያልተቋቋመው የአሜሪካ ብሔራዊ እስላማዊ ትምርት ቤቶች ሊግ ለቪኦኤ ተናግሯል። ከአሜሪካ እስላማዊ ትምርት ቤቶች ሊግ ሻዛ ካን ይህን ያስረዳሉ። On Friday there was one full-time Islamic school in the Chicagoland area that received ባለፈው አርብ ቺካጎ ከተማ አካባቢ የሚገኝ አንድ እስላማዊ ትምርት ቤት የትምርት ቤታቸውን ማህበረሰብ የሚያስፈራራ ዝርዝርና ሊታመኑ የሚችሉ ዛቻዎች ቀኑን ሙሉ ሲደርሷቸው ውሏል። ይህ በመሆኑም ትምርታቸውን በርቀት ብቻ ለማከናወን ወስነዋል። ትላልቆቹ በሚማሩባቸው ክፍሎች ውስጥ ያሉ የትምርት ቤት መምህራን ለተማሪዎቻቸው ደህንነታቸው የተጠበቀበት ስፍራ በማዘጋጀት ስሜታቸውን እንዲገልጹ ፈቅደውላቸዋል። የአይሁድ የቀን ትምርት ቤቶች የራሳቸውን ደህንነት እርምጃዎች ለማጠናከር ተጨማሪ ገንዘብ ድጋፍ ይፈልጋሉ። ቲች ኮአሊሽን ከተባለው ድርጅት ጋር በመተባበር የኦርቶዶክስ ህብረት ፕሮጀክት ላይ የሚሰሩት ዳን ሚትዝነር ይህንን ይገልጻሉ። Shatterproof glass and bollards and all of these other safety measures that institutions can put into place, but we also call on religion የማይሰባበሩ መስተዋቶችና ተሽከርካሪዎች እንዳያልፉ የሚያግዱ አጃጀር መሰሶች የመሳሰሉ ሌሎች ተቋማት ሊተገብሯቸው የሚችሏቸው የደህንነት መከላከያዎች በቦታው መሆን አለባቸው። እንዲሁም ደግሞ ግን በአለም ዙሪያ የሚገኙ የሃይማኖት መሪዎችና የፖለቲካ አመራሮች ጸረ ሴማዊነት እንዲያወግዙ፣ እስላም ጠልነት እንዲያወግዙ፣ በጥላቻ ላይ የተመሰረተ ጥቃትንና ንግግርን እንዲያወግዙ እንፈልጋለን። በተመለከቱት ቦታ ሁሉ እንዲያወግዙት እንጂ እንዲያበረታቱት አንፈልግም። ከእስራኤል ሐማስ ጦርነት በተጨማሪ በቪኦኤ ቃለ መጠይቅ የተደረገላቸው ሰዎች እንደተናገሩት መጪው ዓመታዊ በዓል በአይሁድ ማህበረሰቦች ዘንድ የፈጠረው ጭንቀት እየጨመረ መጥቷል። በፒትስበርግ ፔንሲልቬኒያ በሚገኘው የህይወት ዛፍ ምኩራብ ላይ ጸረ ሴማዊ አሸባሪ ያደረሰው የተኩስ ጥቃት 5 ዓመታትን አርብ አስቆጥሯል። ታጣቂው አሁን የሞት ፍርዱን በመጠባበቅ ላይ ነው። ባለስልጣናት የማህበረሰቦች ደህንነት የተጠበቀ መሆኑን ለማረጋገጥ ጠንክረው እየሰሩ ነው ሲሉም ሚትዝነር ተናግረዋል።